غريغ زابير يسطن تكتاتاي يتم يرترس يهونس هونجيل ترغوامي يميلي هونال زاري يهونس هونجيل مراف سدست كاكوترا سرا سدست جمرو يالون يمساف كدوس كفرنا يالن عند غزي اسكدمي انا بلاتشو هالو بمشم غزي دكا مزامرتو ودى بحر وردو በታንኳም ገብተው በባህር ማዶ ወደ ቀፍረናሆም ይመጡ ነበር። አሁንም ጫለመው ነበር። ኢየሱስም ገና ወደ እነርሱ አልመጣም ነበር። ብርቱ ነፋስም ስለነፈሰ ባህሩ ተናወጠ። 25 ወይም 30 ምዕራፍ ከቀዘፉ በኋላ ኢየሱስ በባህር ላይ ሄደ። ወደ ታንኳይቱ ሲቀርብ አይተው ተፈሩ። እርሱ ግን እኔ ነኝ አትፍሩ አላቸው። ስለዚህ በታንኳይቱ ሊቀበሉት ወደዱ። ወዲያውም ታንኳይቱ ወደ መሄዱበት ምድር ደረሰች። ይላል ስለካሬ ካሉ ባለቤት ብላካችን እግዚአብሔር ስሙ የተመሰገነ ይሁን። የካሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ መካከላችን እንዲሆንልን እግዚአብሔር ተናገረ ይደግሞ ሰማው እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሁንልን። እንግዲህ አሁን ላነበብነው የመጽሐፍ ቅዱስ ክፍል ንዑስ ርዕስ እንስጠው ከተባለ ሲመሽ ይመጣል ማለት እንችላለን። አስቀድሞ ግን እንደ መግቢያ እንደው እንደዚህ አይነት ተከታታይ ትምህርት መማር ምን ያህል አስፈላጊ እንደሆነ በተለይ ባሁን ጊዜ የስህተት ትምህርቶች በበዙበት ጊዜ እንዲህ አይነት ትምህርት መማር አስፈላጊ እንደሆነ የተወሰነ ነገር ብናገር ደስ ይለኛል። ዛሬ ብዙ ሰዎች ከገበታቸው የሚነሱት ሃይማኖታቸውን የሚለውጡት ከእናት ቤተ ክርስቲያን ወጥተው ኮብልለው የሚሄዱት እንደዚህ አይነት መሰረታዊ ትምህርት ከማጣት የተነሳ ወይም ካለመማር የተነሳ። ግን መጽሐፍ ቅዱስ በተደጋጋሚ እንደሚነግረን ቁቀስ ምን ጊዜ መነሻ መድረሻው ደግሞ ያወቁትን መኖር ያወቁትን በፍቅር ማከናወን ነው። አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። የዘላለም ሕይወት መነሻው ራሱ ከጥ ነው ወለች። ስላሴን በአንድነቱና በሶስትነቱ ማወቅ ሚስጥረ ስጋዌን በጥንቃቄ ማወቅና መረዳት ሕይወትን ያሸልማል ወገኖች። በሌላም ቦታ በትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ህዝብ ውቀት ከመጣቱ የተነሳ ጠፍቷል ነው የሚለው። ታምር አይደለም ህልም አይደለም ምልክት አይደለም ውቀት መሰረታዊ ውቀት እግዚአብሔር ቃል ውቀት የመጽሐፍ ቅዱስ ውቀት ከመጣቱ የተነሳ ጠፍቷል ነው የሚለው ወገኖች። ዛሬም ብዙዎች የጠፉበት ምክንያት የሆነው የተመሰረተንበት መሰረት ነው በቅድስት ቤተክርስቲያን ጸንተን እንድንኖርና እንድንገኝ የሚያደርግ። ጌታችን እኮ የተራራውን ስብከት ከሰበከ በኋላ በመጨረሻ የተናገረው ነገር አለ አይደል? ቃሌን ሰምቶ የሚያደርግ ቢኖር ቤቱን በአለት ላይ የሰራን ጎበዝን ሰው ይመስላል። ተፋስ መጣ፣ ዝናብ ዘነበ፣ ጎርፍም ጎረፈ፣ ግን በአለት ላይ ስለተመሰረተ ቤቱ አልወደቀ። ቃሌን ሰምቶ ግን የማያደርግ ቢኖር ቤቱን በአሸዋ ላይ የሰራን ሰነፍን ሰው ይመስላል። ንፋስ መጣ፣ ዝናብ ዘነበ፣ ጎርፍም ጎረፈ፣ ቤቱን መታው፣ ቤቱም ወደቀ፣ አወዳደቁም ታላቅ ሆነ ነው የሚለው። ስለዚህ ሰው የሚወድቀው በመሰረቱ ምክንያት ነው። መሰረታችን ምንድን ነው? የገነኑ ፊልሞች ናቸው ወይ? ወቅታዊ ዜናዎች ናቸው ወይ? ትዳራችን የተመሰረተው ህይወታችን የተመሰረተው ምን ላይ ነው ወገኖች? ቃሉ ላይ ከሆነ ንፋስ የተባለ ወሬ፣ ጎርፍ የተባለ መከራ ቢመጣ ሁሉ ጊዜ በስፍራችን ባድራሻችን እንገኛለንና እንዲህ አይነት ትምህርት መማር እጅግ መልካም ነው። እግዚአብሔር ሁላችንን በቸርነቱ ይርዳን። የምንማረው የዮሐንስ ወንጌል ትርጓሜ ነው። እቺም የዮሐንስ ወንጌል በሀገራችን ሊቃውንት ትልቅ ቦታ ያለው የመጽሐፍ ቅዱስ ክፍል ነው። ህፃናትን እንኳን ሲያስተምሩ በዮሐንስ ወንጌል ነው አይደል? መልእክተ ዮሐንስ እያሉ ህፃናት እንኳን ከዮሐንስ ወንጌል እንዲማሩ
አድርገዋል። ይሄ ብቻ አይደለም አባቶቻችን የዮሐንስን ወንጌል ቀን በቀን ከማንበብም በላይ ለጸሎትም ይጠቀሙታል። የዮሐንስ ወንጌል ደግሞ አንዳንድ ጊዜ ምስጢራትን ለማከበሪያ እንደ ዙፋንም ይጠቀሙበታል። ይሄ የሚያሳየው የሀገራችን ሊቃውንት ለዮሐንስ ወንጌል ምን ያህል ቦታ እንዳላቸው። ይሄ ብቻ አይደለም የዮሐንስ ወንጌል በበጋም ይመስሉታል። በጋ ደረቅ ነው፣ መሬት ሁሉ ደረቅ የሚሆንበት ወቅት ነው። የዮሐንስም ወንጌል ደረቅ እውነት ነው። በጋ ልብስን ያስወልቃል አይደል? ከሙቀቱ የተነሳ ሰው ሁሉ ወፍራም ልብሱን ያወልቃል። የዮሐንስም ወንጌል የራሳችንን አስተሳሰብ ስናመከንዮ ወይም ሎጂክ እንድንጥል የሚያደርግ ነው። የዮሐንስ ወንጌል አሁንም በበጋ የሚመሰለው በጋ ሰርግ ይበዛል አይደል? ሰው ሁሉ የሚዳረው በበጋ ነው። የዮሐንስ ወንጌል ለበጉ ሰርግ የሚያዘጋጅ ነው። በጋ ጭጋግ የለውም፣ ደመና የለውም፣ ሰማዩ ብሩህ ነው። ወንጌሉም እንደዚሁ ግልጽ የሆነ መልእክት አለው። በጋ ይሄ ዘርን የሚበላ ትልን እንኳን ሳይቀር የሚገድል ነው አይደል? የዮሐንስም ወንጌል የስህተት ትምህርቶችን የሚገድል ነው። ንጹሕን የእግዚአብሔርን ቃል የሚያበላሸውን የስህተትን ትምህርት የሚጥል ነው የዮሐንስ ወንጌል። የሚገርማችሁ የዮሐንስ ወንጌል የሚያተኩረው ጌታችን ኢየሱስ ክርስቶስ ያስተማረው ትምህርት ላይ ነው። አራቱ ወንጌላውያን ለየራሳቸው ጽፈዋል። አንዳንዱ በታምራቱ ተደንቆ ክርስቶስ የሰራውን ታምር ሲጽፍ፣ አንዳንዱ የክርስቶስ ምሳሌ ደንቆት በምሳሌው ዙሪያ ሲጽፍ፣ አንዳንዱ ደግሞ በክርስቶስ ሰው መሆን የማይታየው በመታየቱ በዚህ ተደንቆ ሰውነቱን ሲጽፍ፣ ዮሐንስ ግን ትምህርቱን ጽፏል። በስጋ ከድንግል ማርያም መወለድ ብቻ ሳይሆን እንዴት ከአብም እንደተወለደ በመጀመሪያ ቃል ነው ብሎ ከቅድምናው ጀምሮ ዮሐንስ ይህንን ጽፏል። ድንቅ ወንጌል ነው። እግዚአብሔር ይህንን ወንጌል በዮሐንስ በኩል ስላጻፈልን ስሙ የተመሰገነ እንደሆነት። እንግዲህ ወደ አነበብነው ክፍል ስንመጣ ዮሐንስ ወንጌል ምዕራፍ 6 ቁጥር 16 ላይ ምን ይላል? በመሸም ጊዜ ደቀ መዛሙርቱ ወደ ባህር ወረዱ፣ በታንኳም ገብተው በባህር ማዶ ወደ ቅፍርናሆም ይመጡ ነበረ ይላል። እንግዲህ ልብ በሉ፣ ከላይ መቼም ተምራችሁታል። ሰሞኑ ጌታችን መድኃኒታችን ኢየሱስ ክርስቶስ 5000 ሕዝብ ለዛውም ሴትና ሕፃን ሳይቆጠር ወንዶቹ ብቻ በደንብ መብላት መጉረስ የሚችሉ ወንዶቹ ብቻ ተቆጥረው 5000 ሕዝብ በአምስት ቂጣ በሁለት አሳ ከመገበ በኋላ ሕዝቡ ሊያነግሰው እንደፈለገ መጽሐፍ ቅዱስ ይነግረናል። ከመካከል ነጥቆ ንጉሥ ሊያደርጉት ፈለጉ። ምክንያቱም እንዲህ አይነቱን ሰው ማንገስ ይጠቅመናል፣ ስንራብ ያበላናል፣ ስንጠማ ያጠጣናል፣ ስንታመም ይፈውሰናል፣ ስንጨነቅ ስናዝን ደግሞ ያጽናናናል። ስለዚህ እንዲህ አይነቱን ሰው ማንገስ ነው ያለብን ብለው ሊነጥቁት ፈልገው ነበር። ጌታችን ኢየሱስ ክርስቶስ ግን ከመካከላቸው ፈቀቅ አለ፣ ከመካከላቸው ተሰወረ። አዎ ወገኖቼ፣ ሹመት አይደለም ልንሄድበት ልንሸሸውም የሚያስፈልግ ነው። የስጋን ክብር ጌታችን ኢየሱስ ክርስቶስ ከህዝቡ አልፈለገም። እዛ ከሆነ አባቶቻችን ይላሉ ሹመት ሺህ ሞት ነው ይላል። ክርስቶስ ምድራዊውን ክብር ምድራዊውን ንግስና አልፈለገም። የመጣበትም ዓላማ ይህ አይደለም ወገኖች። እሱማ አስቀድሞ እኮ ንጉስ የሆነ አምላክ ነው። ንጉስ የሆነን እኮ ማንገስ አይቻልም። እግዚአብሔርሰ ንጉስ ውእቱም ቅድመ ዓለም ወገብረ መድኃኒተ በማእከለ ምድርም ብሏል ቅዱስ ዳዊት። እግዚአብሔር ዓለም ከመፈጠሩ አስቀድሞ ምን ነበረ? ንጉስ ነበረ። የማይሾሙት ንጉስ የማያበድሩት ባለጸጋ ነው። እግዚአብሔር ስሙ የተመሰገነ ይሁን። ንግስናው ዘላለማዊ ነው ደግሞ። አዎ የምድሩን ንግስና እናውቀዋለን። በጊዜ የሚገደብ ነው። የነ ፈርዖን መንግስት እኮ ተገልብቷል። የነ ናፖሊዮን መንግስት፣ የነ ፋርስና የነ ሜዶን ጥምር መንግስት፣ የሮም መንግስት፣ የግሪክ መንግስት ታሪኩን አልኩ ወገኖቼ። ሰለጠኑ በሚባሉ ሀገሮች እንኳን ብናይ
አንድ ንጉስ የሚነግሰው ወይም አንድ መሪ የሚቆየው ከአራት አመት እስከ 8 አመት ነው አይደል? የሰባት ቀን ንጉስም በታሪክ ሰምተናል። ክርስቶስ ግን ዋልቦ ማይለክት ለመንግስቱ የተባለለት ለመንግስቱ ምን ይለው ፍጻሜ ይለውም የተባለለት ጌታ ወስሞ የተመሰገነ ይሁን። ለዛ ነው አማን በአማን አማን በአማን አማን በአማን አማን በአማን መንግስተ ስላሴ ዘለዓለም መንግስተ ስላሴ ዘለዓለም የምንለው የስላሴ መንግስት ጊዜያዊ ሳይሆን በአምስት አመት ምርጫ የሚለወጥ ሳይሆን ዘላለም ነው። ስሙ የተመሰገነ ይሁን። ስለዚህ ሸሻቸው፣ ራቃቸው። ደቀ መዛሙርቱም የሚገርማችሁ በልባቸው በርግጥ በአፋቸው እናንግስ ባይሉትም በልባቸው ግን በኢየሩሳሌም ይነግሳል። ያኔ በኢየሩሳሌም ሲነግስ ደግሞ የቅርብ ባለሟሎቹ እንሆናለን ብለው ያስቡ ነበር። ለዛ ነው የማቴዎስ ወንጌል ምዕራፍ 20ን ስታነቡ ዮሐንስና ያዕቆብ እናታቸውን ማርያም ባውፍልያን ለምነው እስኪ ለምኝልን ክርስቶስን በኢየሩሳሌም ሲነግስ አብረን እንድንነግስ ብለው ጠይቋት ነበር ወገኖች። ስለዚህ በልባቸውም ከሚያስቡ ባንደበታቸውም እናንግስ ብለው ከሚናገሩ ሰዎች ለጥቂትም ቢሆን ጌታችን ኢየሱስ ክርስቶስ ተሰወራቸው፣ ሸሻቸው ወገኖች። አዎ ታላላቅ ታምር ካደረጉ በኋላ ለጊዜውም ቢሆን መሰወር እጅግ መልካም ነው ወገኖች። ምክንያቱም ስሜት ምን አለው? ግለት አለው። አንዳንዴ በስሜት የምናደርገውን ነገር አናውቅም። በቃሉ ተደንቀው ቢመጡ ኑሮ እኮ መልካም ነበር። እንድንለወጥ እርዳን ብለው ይለምኑታል፣ እሱም ይረዳቸው ነበር። ግን እሱን ማንገስ የፈለጉት በልባቸው ሳይሆን በሀገራቸው ነው የፈለጉት። ታዲያ ደቀ መዛሙርቱ ክርስቶስ ወዴት እንደሄደ ስላላወቁ ታንኳ ላይ ተጭነው ትንሽ ፈቀቅ አሉ። ሲመሽ ነው የሄዱት። በዛ ጊዜ ምን እንደሆነ ይነግረናል መጽሐፍ ቅዱስ። አሁንም ጨልሞ ነበረ። ኢየሱስም ገና ወደ እነርሱ አልመጣም ነበረ። ብርቱ ነፋስም ስለነፈሰ ባህሩ ተናወጠ ይላል። ደቀ መዛሙርቱ ያለ ክርስቶስ ብቻቸውን ሆነው በባህር ላይ ስለተሳፈሩ ሁለት ከባድ ችግር ገጠማቸው። የመጀመሪያው ምንድን ነው? ጨለማ ነው። በጨለማው ላይ ደግሞ ምን ነበረ? ብርቱ ነፋስ ነበረ። እንግዲህ ወገኖች ያለ ክርስቶስ መቼም መጓዝ ከባድ ነው። ልክ ቁርጭምጭሚትን ተነክሶ እንደመራመድ ማነከሱ ይበዛል፣ ወደቅ መድማቱ ይበዛል። ራሱን ባለቤቱ በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ያለ እኔ ምንም ልታደርጉ አትችሉም ብሏል። ወገኖች ቁመን የምንራመደው ሁለት እግር ስላለን ብቻ አይደለም፣ በክርስቶስ ነው። ያለ ክርስቶስ ህይወትም መዓዛ የለው። ያለ ክርስቶስ ዝናም ሰላም የለው። ያለ ክርስቶስ ስልጣንም የሞት መንገድ ነው። ያለ ክርስቶስ ትዳርም ቢሆን ዝም ብሎ ሆድን ብቻ የሚሞላ ግን ህሊናን የማያረካ። ያለ ክርስቶስ ዳኝነትም ፍትህ የለውም። ያለ ክርስቶስ ሀገርም ዋስትና የለውም። ያለ ክርስቶስ እውቀት ማስተዋል የለውም። ጥበብም በውስጡ እርኩሰት ነው ያለው ክርስቶስ ከሌለበት ወገኖች። ያለ ክርስቶስ ህብረት አንድነት የለውም። እሱ ሁሉ በሁሉ የሆነ አምላክ ነው። ስሙ የተመሰገነ ይሁን። ያለ እሱ ህይወት በድን ነው። ያለ እሱ ሀብት ልክ እንዳገጠጣ ወሬ የሚያስፈራ ነው። ብዙ ሰዎች ዛሬ ያላቸውን ነገር ማስቆጠር ይችላሉ። ይሄ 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 ያለኝ ይላሉ፣ ግን በገዙት አልጋ ላይ መተኛት አልቻሉ። ሌሊቱም ሙሉ እንደ ጅብ ሲዞሩ የሚያድሩ ብዙ ሰዎች አሉ። ህይወት መዓዛ የሚያገኘው ህይወት ረፍት የሚኖረው እርካታና ደስታ የሚኖረው በእግዚአብሔር ነው ወገኖች። እግዚአብሔር ያለኛ ኑሯል፣ እኛ ግን ያለ እርሱ መኖር አንችልም። ያለ እርሱ እንዳንኖር ሁነን የተፈጠርነው። ስሙ የተመሰገነ ይሁን። ታዲያ የመጀመሪያው ጨለማ በሞት ይመሰላል ወገኖች። መቼም አዳምና ሔዋን ከሳቱ በኋላ በዓለም ላይ ከባድ የሞት ጨለማ ወድቆ ነበር። ለ5500 ዘመን የበደለውም ያልበደለውም ወደ ሲኦል ይገባ ነበር። ጽድቃችን እንደ መርገም ጨርቅ ተቆጠረ እስኪሉ ድረስ ራስ ሁሉ ለህመም ልብ ሁሉ ለድካም የሆነበት ጊዜ ነበር ወገኖች። ግን ክርስቶስ
ተወልዶ በመስቀል ላይ ሆኖ ይሄንን ተበቃ ያጥቶ ይሚንጎ ማለለውን ሞት በሞቱ ገድሎ ለኛ ህይወቱን ሰጠ። ለሞት ሞቱ ለሞት ፍርሃቱ ማንንም አይደለም መድኃኒዓለም ኢየሱስ ክርስቶስ ነው ወገኖች። ሞትን የተበቀለ ደመላሽ ክርስቶስ ነው። ለዛ ነው ቅዱስ ጳውሎስ በሞት ላይ ፎክሮ የተናገረው ሞት ሆይ ሞገያ ይታለ ሲኦል ሆይ ድል መንሳት ይታለ ብሏል እኮ። ለ5500 ዘመን ሞት ጥንታ አብሶ በተባለ ሞገያ ነፍሳትን እየወጋ ወደ ጥልቁ ወደ ሲኦል ይጥል ነበር። ክርስቶስን ግን መጥቶ ሞገያውን ወሰደበት። ጥንታ አብሶ በቤዛነቱ ባፈሰሰው ደም አስወገደበት። ስለዚህ ጳውሎስ በሞት ላይ ዘመረ። ዛሬም ሞትን በነበር እንድናወራ የሚያደርገን በሞት ላይ እንድንፎክር የሚያደርገን የመድኃኒዓለም ኢየሱስ ክርስቶስ ውለታ ነው። ስሙ የተመሰገነ ይሁን በእውነት። ስለዚህ ጨለማው ያበቃው የሞት ጨለማ የተወገደው በመድኃኒታችን በኢየሱስ ክርስቶስ በመጀመሪያው ምጽአቱ ነው። ሁለተኛው ችግር ደግሞ ነፋስ ነው አይደል? ብርቱ ነፋስ። ይሄ ብርቱ ነፋስ የሚወገደው በሁለተኛው ምጽአት በዳግም ምጽአት ነው ወገኖች። ለዛ ነው ማት ሲለዋወጥ እንጂ ችግርና ፈተና ሲቀያየር እንጂ ሲቆማናይ ያንዳንዱ ቀን ልክ እንደሚገለጥ ደብተር የራሱን መከራና ፈተና ይዞ ሲመጣ ነው የምናየው ወገኖች። የዓለሙ መከራ ገደብ የሚያገኘው ማብቂያ የሚያገኘው ክርስቶስ ለሁለተኛ ጊዜ ሲመጣ ነው። ለፍርድ ሲመጣ ነው። አዎ ሲመጣ ነው ወገኖች። ለቤተክርስቲያን የቀረላት ትልቁ ተስፋ ሌላ አይደለም መድኃኒታችን ኢየሱስ ክርስቶስ ይመጣል የሚለው ቃል ነው። እሱ የሚመጣው እንደመጀመሪያው ሞትን ለመቀበል አይደለም፣ በአይሁድ መከራ ለመቀበል በመስቀል ላይ ለመዋል አይደለም። ሊፈርድ ነው የሚመጣው። ለጻድቃን ዋጋቸውን ለኃጥአን ደግሞ ፍዳቸውን ሊሰጥ ሰማይና ምድር ሊያሳልፍ ለዓለሙ መከራ ገደብ ሊያደርግ ክርስቶስ ይመጣል። እቼም እግዚአብሔር ሁለት ታላላቅ ገደቦችን አስቀምጧል። የመጀመሪያው ለግል ችግራችን ለግል ፈተናችን ሞት የተባለ ገደብ አስቀምጧል። በሞት እኮ የምንገላገለው መከራ አለ ወገኖች። ይሄ ብቻ አይደለም፣ ለዓለሙ መከራ ለዓለሙ ጣጣ ደግሞ ዳግም ምጽአት የተባለን ገደብ አስቀምጧል። ስለዚህ ሁሉም ገደብ አለ ማለት ነው። ለዛ እኮ ነው ሐዋርያት በደብረ ዘይት ተራራ ላይ የጠየቁት ያቃላል። ንገረን ይህ መቼ ይሆናል? የመምጣትህና የዓለም መጨረሻው ምልክቱ ምንድን ነው ብለውታል። ስለዚህ አያችሁ ሁሉም መጨረሻ አለው ማለት ነው። ይሄ የምናየው ፈተናና መከራ መጨረሻ አለው ማለት ነው። ይሄ ግሳንግሱ ሁሉ መጨረሻ አለው ማለት ነው። ገደብ የሌለው መድኃኒዓለም፣ ማብቂያ የሌለው መጨረሻ የሌለው መድኃኒዓለም ኢየሱስ ክርስቶስ ብቻ ነው። ስሙ ለዘላለም የተመሰገነ ይሁን። ስለዚህ ይሄ ንፋስ የሚወገደው በሁለተኛው ምጽአት ቁጥር 18 ላይ እንዲህ ይላል፣ ብርቱ ነፋስም ስለነፈሰ ባህሩ ተናወጠ። 25 ወይም 30 ምዕራፍ ከቀዘፉ በኋላ ኢየሱስ በባህር ላይ እየሄደ ወደ ታንኳይቱ ሲቀርብ አይቶ ፈሩት ይላል። እንግዲህ ጌታችን ኢየሱስ ክርስቶስ ታላቅ አምላክ መሆኑን ከዘላለም ዘመናት በፊት የነበረ ንጉሥ መሆኑን መጀመሪያ የሌለው መጀመሪያ መጨረሻ የሌለው መጨረሻ መጀመሪያን ያስጀመረ አልፋ ለመጨረሻም ድንበር ያደረገ ኦሜጋ መሆኑን ትልቅ ንጉሥ መሆኑን በሶስት ነገር አሳያቸው። የመጀመሪያው ከፍ ብለን ተምረነዋል አይደለ? በምድረ በዳ ምንም በሌለበት የምግብ አቅርቦት በሌለበት ለአምስት ሺህ ሕዝብ በአምስት ቂጣ በሁለት አሳ ታላቅነቱን ገልጾላቸዋል። ወገኖቼ ይሄ እኮ በሰውኛ ስናስበው ከባድ ነው። ዛሬ አንድ ሰው አይጨርስም ወይ ሁለት አሳ እና አምስት ቂጣ? ግን ለእግዚአብሔር ሁሉም ቀላል ነው ተብሎ ተጽፏል። ዓለምን የሚመግበው እሱ ነው። 7 ቢሊዮን ሕዝብ ከነቀለቡ ከነአመሉ ችሎ የሚኖር መድኃኒዓለም ነው። ከሰማይ ሆኖ እንጀራን የሚቆርስልን እሱ ነው ወገኖች። እውር ቁራን እንኳን የሚመግብ ድንጋይ የተጫናትን ትል እንኳን በመግቦቱ የሚያስብ እግዚአብሔር ነው ወገኖች። ማንም በጥረቱ አይኖርም። ጠዋት ወጥተን ማታ ስለገባን ስለደከምንም አይደለም።
يميان وران يسنقو في السطن وسوية المسنقنين لزانو بقو ستوتا فتسو من بركة كلاينو إلا بمزور يميدرق تلا برسو زند كليل لكبرانا تاباتي وردانلو بمزور يميدرق تلا يعلمون برهان كاياتشو بمزور يميدرق تلال باند بكل برهان سيوم باند بكل تلال تلا يقرلت ملكتنو زيابي هي راملاكاتشو هنگن بتايو بمزور يميدرق تلا يلبت قرلتي لللبت مولات تلا ويمشلما يلللبت برهان ومدها ليالا سمويتا مسرقنين سلازي تعلاك النتون بمر بداسا يالج إيه بچير الله بما يبلوست سلاما سبك اللاج انين انيا تفرو بلو ما يبلو كواس چگرواتشو بطبريادوس بحر اكبابي باگنيو تلمد تت اكمو تولو كما يبلو لمشش موكروان گنال چالو بزاوست گن سلاما سبك اللاج انين انيا تفرو بلو بحرون اندهيب سيرگتا ማንነቱን አሳያችሁ ወገኖች እግዚአብሔር ሰላም ማለት ይሄው ነው ሰላሜን እሰጣችኋለሁ ሰላሜንም ተውላችኋለሁ እኔ የምሰጠው ሰላም ግን ዓለም እንደሚሰጠው አይደለም ማለት ምክንያቱም ዓለም ሰላም የሚለው ጥይት ሳይተኮስ ካደረ ነው ቦምብ ሳይተኮስ ካደረ ሳይጣል ካደረ ዓለምን ሰላም ይለዋል እግዚአብሔር ግን በተረበሸ ከተማ ውስጥ ይያላችሁ የልብ ርጋታ ካላችሁ ይሄንን ሰላም ይለዋል لزانو لسلستو دقيق بساتوست زماريني ستو ليوناس باسا عنوري هودوست مسغاناني ستو نكردوس باولوسنا نكردوس سيلاس بسربيتوستو نو بچلمو كفل تتلو سلا يروساليم تسفا سنسلة لبسو بلاليتو كفل جن لمسغانا يقوموت يكزيابير سلام كنرسوس لاراكا نوغنج يكزيابير سلامي هنا بهوني تاي ميقد بايدن يكزيابير كوني تاولاينا ማግኘትና ማጣት ሁኔታ ነው ከፍታና ዝቅታ ሁኔታ ነው እግዚአብሔር ግን ከሁኔታ በላይ የሚገኝ ሐቅ ነው ስሙ የተመሰገነ የማይቻለውንም ችሎ አሳያቸው እነሱ በታንኳ መርገጥ ያቃታቸውን ባህር ማይበል እርሱ ግን በእግሩ እየረገጠ አሳያቸው እንዴት ታደርጓለህ የማይባል ከየት ታመጣለህ የማይባል ኃይሉ ፈቃዱ ሁሉን የሚያደርግለት አምላክ ነው መድኃኒዓለም ወገኖች ኃይሉ ፍጹም ይሆነ ኛኩ ወገኖች ስለ እግዚአብሔር የምናውቀው የሳት ፍንጣሪ የምጣድ ብልጭታ የሰናፍጭ ቅንጣት ታክል እኮ ነው እግዚአብሔር የምናውቀው እግዚአብሔር የማናውቀው አምላክ እግዚአብሔር ቅርብ እግዚአብሔር እጅግ ሩቅ ይሆነ አምላክ ነው ማስተዋሉ ጥበቡ ኃይሉ የማይደረስበት ጌታ ነው ወገኖች አንዳንድ በክርስቶስ ታሪክ ላይ የተሰሩትን ፊልሞች ስታዩ በሽተኛ ለማዳን እንደ ዳሰሰስ ያደርግ ሙት ለማስነሳት ደግሞ ሲጨናነቅ ታዩታላችሁ ይሄ ፍጹም ስህተት ነው የሚሰው ስራ ስለሆነ እሱ በሽተኛ ለማዳን የሚጠቀምበት ኃይሉና ሙትን ለማስነሳት የሚጠቀምበት ኃይሉ ያው ነው የጴጥሮስን አማት ከንዳዷ የፈወሰበት ኃይሉና አላዛርን ከመቃብር ያስነሳበት ኃይሉ ያው ነው ወገኖቼ እሱ ብሏልና ሆኖ እሱም ማዟልና ተፈጠሩ የተባለው እኮ ለእግዚአብሔር ያለው የሚሆንለት ያዘዘው የሚፈጠርለት ጌታ ነው ስለዚህ የማይቻለው ችሎ አሳያቸው ቁጥር 20 ላይ እርሱ ግን ይላል ስለፈሩ አዎ ከማይበሉ በላይ የክርስቶስ መምጣት አስደነገጣቸው የሱ መምጣት እንዳስደነገጠን መድኃኒዓለም ይርዳን ማለት እርሱ ግን እኔ ነኝ አትፍሩ አላቸው እኔ ነኝ የሚልኩ በማንነቱ የሚታወቅ አንድ ሰው በር ላይ ቆሞ ሲያንኳኳ ማን ነው እንላለን አይደል እኔ ነኝ ካለ በቃ የሚታወቅ ስለሚታወቅ ነው እኔ ነኝ ያለው እንደውም ነጋድራስ ተሰማ ሸቴ ናቸው ይባላል አዲስ አበባ ብዙ ያከራዩት ቤት ነበር እና ባንድ ወቅት በክረምት ካከራዩአቸው ሰዎች ገንዘብ ለመቀበል ይመጡና ቤታቸው ያው ደጃቸው ላይ ቆሞ ያንኳኳሉ ቢያንኳኩ የሚከፍትላቸው ያጣሉ መጨረሻ ላይ ዝናብ ሁሉ ላያቸው ላይ አልቆ መጨረሻ ላይ ማን ነው የሚል ድምጽ ሰማ እዛ ምን ብሎ ገጠም ይባ እኔ ነኝ ተሰማ ሸቴ እደጅቁም ያለው በገዛ ቤቴ አለ ይባላል ወገኖች አዎ እኔ ነኝ የሚል በማንነቱ የሚታወቅ ጌታችን ኢየሱስ ክርስቶስ እኔ ነኝ ብሎ የተናገረው ብዙ ነገር አለ እኔ የበጎሽ በር ነኝ ብሏል እኔ መልካም እረኛ ነኝ ብሏል እኔ ህይወት መንገድ እውነትም ነኝ ብሏል እኔ ትንሳኤና ምንድነኝ
تنسين نهيوتنا يبلا إني نين يالي جلس وأنا قرال بمان إنه توما دهني لم يصرفن بوعد إيه بتشير لهم أتفرو على شو أتفرو يميل إخزامير بتشا بس أفك دوس يميجر ما شو ستان أبو كسوس ما تو سلسا بلاي أتفري أتفرا أتفرو يميل تدعاك أمي قال تصفون ناقين يالا لمن ሊፈራየ የማይገባውን ነገር እንዳንፈራ ነው ወገኖች ዛሬ ሚዲያውን ሁሉ سنሰማ ፍርሃት ነው የሚያውጁት ነገስታት ሁሉ ፍርሃትን ነው የሚሰልኩት አትፍሩ የሚል የድንግል ማርያም ልጅ መድኃኒዓለም ብቻ ነው ወገኖች ቅዱስ ዳዊት ንብ ማርን እንደሚከብብ ጣላቶች ይከበጉኛል ግን በእግዚአብሔር ስም አሸነፍኳቸው ሰራዊትም ቢሰፍርብኝ ልቤ አይፈራም ይላል በማን ተማምኖ በእግዚአብሔር ተማምኖ በሞት ጥላ መካከል እንኳን ቢሄድ አንተ ከኔ ጋር ነህና ከፈን አልፈራም የሚፈራው የማያስፈራ ማን ከኛ ጋር ሲኖር ነው እግዚአብሔር ከኛ ጋር ሲኖር ነው ይሰራዊት እኮ ያስደነግጣል መሳሪያ ደቅ ነው ሲሄዱ አይደለም ተኩሰው ርምጃቸው የሚያስፈራም አይደለም የሚያስፈሩት የማያስፈራ ማን ከማን ጋር ሲኖር ነው እግዚአብሔር ከኛ ጋር ሲኖር እሱ ከሁላችን ጋር አይሆንልን በመጨረሻ ስለዚህ በታንኳይቱ ሊቀበሉ ተወደዱ ወዲያውም ታንኳይቱ ወደሚሄዱበት ምድር ደረሰች ባያዩትም እያያቸው ቢቀድሙትም እየተከተላቸው ከታላቅ መከራ መድኃኒዓለም ኢየሱስ ክርስቶስ አዳናቸው መርከቡን በስውር እጁ ደግፈው ወገኖቼ ዛሬ የተደገፈው በስውር እጅ ነው እንጂ የታሰበው ሁሉ ቢሆን ብንኖሮ ዛሬን ዛሬ ብለን መጥራት አንችልም ነበር የሚያሳልፉ ቀኖች ካላሳለፉን ምስጢሩ እግዚአብሔር ነው ከባድ ቀኖች አሉ ገንዘብ የማያሳልፈው ጥበብ የማያሳልፈው ወገን የማያሳልፈው ስልጣን ዝና የማያሻገረው ከባድ ቀን አለ ያንን ቀን የሚያሳልፈው እግዚአብሔር ብቻ ነው ስሙ የተመሰገነ ይሁን ወደ ታንኳም ሊጋብዙት ፈለጉ ጌታ ሆይ ከኛ ጋር አሁን ሊሉት ፈለጉ ለካ ሳያስቡት ደርሰዋል ደቀ መዛሙርቱ ከታንኳው ወረዱ ጌታችን ኢየሱስ ክርስቶስ ደግሞ ከባህሩ ወረደ እግዚአብሔር ስሙ የተመሰገነ ይሁን ታዲያ ከዚህ ትምህርት የምንማረው ከኛስ የሚተበቀው ምንድነው ካለን የመጀመረው እግዚአብሔርን መጠበቅ ወገኖች አትቸኩሉ ደቀ መዛሙርቱ ክርስቶስን መጠበቅ አከታቸው ነው ቸኩለው ብቻቸውን ይሄዱት ስለዚህ አትቸኩሉ ትግስት ያስፈልጋል አንዳንድ በረከቶች በትግስት የሚገኙ ናቸው ያለ መታገስ ጣጣው ብዙ ነው ኑሐሚን ብዙ ሆና ወጣ ብቻዋን የተበለሰች ባለ መታገስ ምክንያት ነው አለ መታገስ ያዝነውን እንድንጥል ያደርገናል እግዚአብሔርን በመጠበቂያ ቦታ ላይ ሆኜ እየጠብቀዋለሁ እንዳለ ንባቆም ዛሬ በመትጸልዩበት ቦታ ኪዳን በመታደርሱበት በመታስቀድሱበት ቦታ እግዚአብሔርን ተጠብቁት እሱ ሲመሽ ይመጣል በተቋቋረብን ነገር በጨላለመብን ነገር እግዚአብሔር የበላይ ሆኖ ይመጣል ስሙ የተመሰገነ ይሁን አማኞች መሆንም ያስፈልጋል እግዚአብሔርን መቼም ያለ እምነት ማስደሰት አንችልም ደቀ መዛሙርቱ ደንግጠዋል ፈርተዋል ይሄ ያለ ማመን ጉዳት ነው ያለ ማመን ውጤት ነው እምነት የሚያስችለን ደግሞ የሥጋ ብልሃት የሥጋ ዘዴ አያስችለንም ወገኖቼ ቀዳሚው ነገር እምነት ነው ያለ እምነት ብንጾም ያለ እምነት ብንጸልይ ያለ እምነት ብናስቀድስ እግዚአብሔርን ማስደሰታለች በውጪ የምትሰሙት ነገር ሊኖር ይችላል ማየት ማመን ነው ትባላላችሁ አይደል ወደ ቤተ ክርስቲያን ስትመጡ ግን ማመን ማየት ነው ነው የምትባሉት የሚቀድመው እምነት ነው ለማርያምም ያላት ይሄንን ነው ለአላዛር እህት ለማርያም ብታምኚ እግዚአብሔርን ክብር ታያለሽ አላ ስናምን ክብሩን እናያለን ማዳኑን እናያለን መድረሱን እናያለን ወገኖች እምነት አለመደንገጥ ወገኖች መደንገጥ ቀድም ይያቻል ከእምነት ዓለም ያስወጣል የምናደርገው እንዳናቅ ያደርጋል ሌላ ተደራራቢ ስተቶችን እንድንሰራ ያደርጋል ወገኖች ስለዚህ በማን መረጋጋት ያስፈልጋል በእግዚአብሔር ማረፍ በእግዚአብሔር መረጋጋት ያስፈልጋል እንግዲህ ጌታችን ኢየሱስ ክርስቶስ በመጨረሻ ሲመሽ ይመጣል እንደመሸ አይቀርም የሚመጣው ተቃራኒ ነው ከመሽት በኋላ ምሽት የለም ከሌሊት በኋላ ሌሊት የለም ከክረምት በኋላ ክረምት የለም ከክረምት በኋላ በጋ ከመሽት በኋላ ቀን ነው የሚመጣው
እንዲሁም ከመከራ በኋላ ምን ይመጣል? ክብር ይመጣልና ጌታችንን በትዕግስቱነን እንድንጠብቀው ተወለት በዚህ በዘመን እላቂ ስንኖር ሐሳቡን ፈጽመን እንድናልፍ መድኃኔዓለም ሁላችንም በቸርነቱ ይርዳን።